Osman. እሺ ሌላ የምትፈልጊው ነገር አለ? እስቲ ኮኮብ ቅርጽ ያለው መኮሮኒ ስጠይ። እሺ አሁን ነው አመጣለሁ። ግማሽ ኪሎ ይበቃል? ይበቃል ይበቃል። መልካም እድል። አመሰግናለሁ። ሰላም። ሰላም እመቤት። ጥሩ። ሌላስ ምን ያስፈልጋል? አይ አይ ይበቃል። ዋጋውን ብቻ ደምርልኝ። ለዚህ ሁሉ 17 ሊሬ። አንተስ ምን ፈልገህ? ሻይ ቅጠል ስጠኝ። ይቅርታ እባክህ ካላስቸገርኩ። ምንም ችግር የለውም አክስቴ። አፍስ ቆይ እባክሽ አንዴ ላግዝሽ። አመሰግናለሁ። ትንሽ ስለሚከብድ በኋላ በኦስማን ልላክልሽ። አይ አይ አሁን ባስቸኳይ ነው የምፈልገው። ከፈለግሽ እኔ ላግዝሽ እችላለሁ። ችግር የለም አመሰግናለሁ። ወይኔ በጣም ከባድ ነው። እባክሽን ልረዳሽ እችላለሁ? ውይ ላስቸግር እንኳን አልፈልግም ነበር። እኔ አደርስልሻለሁ። ቤቴ እዛ ጋ ነው፣ ቅርብ ነው። እዛ ጋ። አመሰግናለሁ የኔ ልጅ አመሰግናለሁ። ጀሚሌ እዚህ ነሽ? እማዬ ተቀባዩ። ምን ነው ምንድን ነው የሁሉ ነገር? ዛሬ ሆስፒታል ትሄዱ የለ እንዴ? ለዛሃራ ይዘሽ የምትሄጁን የምትወደውን ብስኩት ልሰራላት ብዬ ነው። ቤት ውስጥ ምንም ነገር ስለሌለ ስለዚህ ገዛው። እማዬ ልጅቷ እኮ እስካሁን ድረስ ምንም ነገር አትበላም። ከሰራሁላት ትበላ ይሆናል። የታመመ ሰው አለ እንዴ? የልጅ ልጄ ናት። ፈጣሪ ማርላችሁ። አሜን። እኔ ልቀበል። አምጣው። ግን በጣም ከባድ ነው። አይ ችግር የለውም አምጣው። ይህንን ልጅ ታውቂዋለሽ እንዴ? እማዬ አቶ አሪፍ እኮ ተከራያችን ነው። ነው እንዴ? እሺ መልካም ቀን። መልካም ቀን። ምን ነክቶሻል እማዬ? ይህን የሚያህል ሰውዬ ልጅ ብለሽ ትጠሪዋለሽ እንዴ? እና ምን ይሁን? አሮጊት እኮ ነኝ። ለእኔ እንደሆነ ልጆች ናችሁ። ተከራያችን ነው ያልሽኝ? መቴ እንዳለው ስርዓት አልባ ነገር እንኳን አይመስልም። ጥሩ ሰው ነው። የምሬን ነው እማዬ። በይኔ ኔ እላይ ልውሰድሽ። ኔ ትንሽ ረፍት ታደርጊያለሽ። ኔ ማን ነው? እኔ ነኝ አክስቴ። ሰላም አክስቴ። ሰላም ልጄ፣ እንኳን ደህና መጣ። ከፈቀድሽልኝ ከአይዲን ክፍል የሆነ ነገር መውሰድ ፈልጌ ነበር። ግን እስካሁን እኮ ክፍሉን አልከፈትነውም ልጄ። ምንም አታስቢ አክስቴ፣ በጣም እጠነቀቃለሁ። ና ግባ።
እጆን ይገዛት ትክክለኛ ወታደር ካቦርት ቆንጆ ነው አይደል ብርድ ሲመጣ ወንድም ይሄን ለብሶ ይንጎራል በቀልላለሁ አይዲን ታየኛለ አደርገዋለሁ ታያለ አደርገዋለሁ እንኳን እንደምይ ወንድም ያሪፍ ችግር አለ እንዴ? ምን? እየበላህ አይደለም እኮ። በቃ እስቲ አባከነን ካጠቀለልልኝ ወንድም። እሺ ወንድም። አማችሽ ሄደች እንዴ? አዎ ሄደች። የድሮ ሰው ናት ታስታውቃለች። አዎ ናት። አሁን እንዴት ነህ? ማለት ሻይ ቤት ከተፈጠረው ነገር በኋላ ደና ነኝ ደና ነኝ ምንም አይደለም ኦስማን ከየት እየመጣህ ነው ልጄ ካይዲን ጋር አንተ ምን ልታደርግ እዛ ሄድክ ስራ ነበረኝ ደግሞ ምንድነው የለበስከው ልጅ? ካፖርት ነው። የማን? የኔ። አይ እንዴ እኔ ልብስ አልነበረ። ቆይ ከየት አምጥተው ነው? አሁን ኖረኛ። ልጅ ከየት ነው ይሄን ያመጣው? አንተ ወታደር ነህ እንዴ እኔ ልጅ? ይሄንን ማድረግ ትርጉሙ ምንድነው? ብትነግረኝ እኮ ኮት ገዛልህ ነበር። ኮት ያስፈልገኝም ማዬ። ይሄ አለኝ ይሄንን ለብሳለሁ። ልብሱ የአይዲን ነው እንዴ? አዎ። ግን የመልበሱን እድል አላገኘም ነበር። አሁን የት ልትሄድ ነው የኔ ልጅ? ስራ አለ። እባክህ ወደ ቤት ሂድ። ወይ ከኔ ጋር ና። እህትህና ዛህራን ላያቸው ወደ ሆስፒታል እየሄድኩኝ ነው። እዛ በኋላ እሄዳለሁ። አሁን ስራ አለኝ።
ለወይዘሮ ጀሚላ ለማዘን ከባድ ነው። አንድ ሴት ከጎኗ የሚደግፋት ወንድ ከሌለ ከባድ ነው። የምታገኘውን ገንዘብ በሙሉ ለልጆቿ ነው የምታውለው። የሰው ልጅ ከጎኑ ሰው ይናፍቀዋል። እስከ መቼ ብቻዋን መሆን ትችላለች? አይደል እንዴ? አይዲን በቃ ማድረግ አልችልም። ካንቺ ሳህን ወደ እኔ ምግብ እያስቀመጥሽ ነው አይደል? ግን ካንቺም ሳህን ወደ እኔ ሳህን ምግብ እያስቀመጥሽ እንደሆነ ያላየሁሽ መስሎሽ ነው አይደል? ግን እንዴት ነው ያየሽው? አይቼሻለሁ። በያርፈሽ ምግብሽን ቢ በቃ ልንወጣ ነው። ወዴት አባዬ? ረጅም ረፍት ላይ ስለነበርኩኝ ስራ በጣም ተደራርቦብኛል። መስራት አለብኝ። አባዬ። አቤት። ዛሃራ ማታል አይደል? አንቺ ስለዚህ ነገር እንዴት አወቅሽ? አጎቴ ሱሌማን ነግሮኝ ነው። ዛህራ አመማት እንዴ? ወይዘሪት ባህር፣ ዛህራ አልባት ቀዝቃዛ ውሃ ጠጣችና አመማት። ደኒዝ መስማት አለባት ብዬ ስላሰብኩኝ ነገርኩ። አዎ አዎ፣ ልክ ብለሃል። አባዬ፣ ዛህራ ጋር ሄጄ ፈጣሪ ማርሽ ማለት ፈልጋለሁ። ግን ስራ መሄድ አለብን የኔ ልጅ። ዛሬ አይሆንም። አባዬ፣ ግን እኔ መሄድ ፈልጋለሁ። ምናልባት ከፈቀድክልን ደኒዝን ይዣት ዛህራ ጋር መሄድ እችላለሁ። በዛው እኔ ማያታለሁ፣ በጣም ናፍቃኛለች። እኔም ፈጣሪ ማርሽ ማለት እፈልጋለሁ። ወይ አንቺ ዛህራን በደንብ ታውቂያታለሽ? አዎ፣ ለዛህራ እኮ የባሌት ዳንስ አስተማሪዋ ነበርኩ። እሺ፣ እንደዛ ከሆነ በቃ ሂዱና ተዘጋጁ። አብረን ሆስፒታል ሄደን ዛህራን እንጠይቃታለን። ከዛ ሱሌማንና እኔ ወደ ስራ እንሄዳለን። እናንተም ደግሞ ወደ ቤት ትመለሳላችሁ። በጣም ደስ ይላል። ዛህራ ምን ሆና ነው? ኩላሊቷ ስራ መስራት አቁሟል። በጣም ከባድ ነው ብለዋል። ደህና ነሽ የኔ ቆንጆ? ፈጣሪ ማራት። አሜን። ፈጣሪ ማራት። ዛህራ የት ነች? ሾርባም ትችላታለሁ። ውስጥ ናት። ፈጣሪ ማርሽ። የኔ ቆንጆ ሾርባም ትችልሻለሁ። ዛህራ ያመጣልሽን ከጠጣሽ ቶሎ ትድኛለሽ። ሾርባ በዶሮ ነው የተሰራ፣ ቆንጆ ነው። ዴኒስ በያሁኑ ልስጭኝ፣ መጠጣት እፈልጋለሁ። ሽታው በጣም ደስ ይላል። መኮረኒም አለው። በሚገባው ሁሉም ነገር አለው። አንቺና ዛህራ ይህንን በሽታ ታሸንፍታላችሁ፣ እርግጠኛ ነኝ።
ተስፋ አድርጋለሁ። ዴኒዝ ዛሃራን ፈጣሪ ማርሽ ለማለፍ ፈልጋ ነው ሁላችንም አንድ ላይ መጣን። እንኳን መጣችሁ። ጥሩ ነው ያደረጋችሁት። እናመሰግናለን። ፈጣሪ ማርሽ ዛሃራ ውዴ። በጣም አመሰግናለሁ። ናፍቀሽኝ ነበር። እኔም ናፍቀሽኛል። የኔ ቆንጆ ጨፋሪ ቶሎ ዳኝልኝ እሺ? ፈርቻለሁ። አትፍሪ፣ ቶሎ ተሽሎሽ ትቆሚያለሽ እሺ ውዴ? ልክ ስትጨፍሪ እንደምትቆሚው ደረትሽን ነፍተሽ ካንገትሽ ቀና ብለሽ አገጭሽን ወደ ላይ አድርገሽ ደግሞ ልክ ስትደንሽ እንደምታደርጊው በአውራ ጣትሽ ትቆሚና በኩራት ወደ ህዝቡ ታያለሽ። ከዛ በኋላ በሽታው አንቺን ይፈራሻል እሺ ማርዬ? ፈጣሪ ማራት በጣም አመሰግናለሁ። ስለመጣችሁ እናመሰግናለን። ባሉ ደህና ሁኑ። ደህና ሁኚ የኔ ቆንጆ። ወይዘሮ ጀሚሌ ከዚህ በፊት እንደነገርኩሽ የሚያስፈልጋችሁ ነገር ካለ እባክሽ። በጣም አመሰግናለሁ ሶነር። በቃ እንሂድ። ተገናኝተን ማውራት አልቻልንም ባህር። ቤቱ ውስጥ እንዴት ነው? ሁሉም ነገር ሰላም ነው? በጣም ጥሩ ነው ወይዘሮ ጀሚሌ። አሁን ከሶነር ጋር እየተግባባን ያለን ይመስለኛል። በጣም ጥሩ። ፈጣሪ ጨርሶ ይማራት። አሜን። ወደድከው? ቆንጆ ጸጉሬ እየሄደ ነው ግን ምን ላድርግ? ክሬም እንዳደርግ ልትፈልጋለህ ወንድሜ? ለጸጉሬ ጥሩ ነው፣ ያጠነክረዋል። ወጣልስ? አይ ወንድሜ አመሰግናለሁ። መልሱን ያዘ። በልሽ። ምን እያደረክ ነው? እዚህ ምን ታደርጋለህ? ኡስማን እያወራው እኮ ነው። እዚህ ምን ታደርጋለህ? ይሄ ኮት ደግሞ ምንድን ነው? አይካን ፈልገን የመጣ የሌለ ነገር አታውራ። ከአይካ ጋር ምን ያገናኘኛል? እና ታዲያ እዚህ ለምን መጣ? አንተ ምንም አያገባ እና ወንድም
እነዚህ ሰዎች እዚህ ምን ያደርጋሉ? አንቺ ጋር ነው መጡት? ለምን ምን ጋር ይመጣሉ እንዴ? ሲጀመር መቴ ማግኔት አቆም ያለው እኮ። ስለዚህ እኔ ጋር ነው መጡት ማለት ነው? ቆይ አንተ ጋር ስለምን ይመጣሉ? ምናልባት እኔ ጋር ይሆናል ይመጣሉ። በል በቃ እንሂድ። እንዴ ወንድሜ አሪፍ ነው ተጎዳ? ምን ነው ተጎዳ? አይዞ ተነስ እናንሳው በሉ አስገቡት ነው ታውኝ በራሴ ሄዳለሁ ምን ተፈጥሮ ነው? አቶ አሪፍ ምን ሆኖ ነው? አመመው እንዴ? አይ አሞት እንኳን አይደለም። ያው እንደ ተለመደው ትንሽ ጠጥቶ ነው። እንደና መጣሽ ጀሚሌ? አመሰግናለሁ ማይ። ዛሃራ እንዴት ናት? ደህና ናት? ዛሬ ደህና ትመስላለች ግን ይኸውልሽ፣ አይ በሽታዋ ዛሬ ወይ ነገ ላይ የሚድን በሽታ አይደለም ማይ። ነገ ከሆስፒታል ትወጣለች፣ ከዛ መፍትሄ ሲገኝ ደግሞ እንደገና ትመለሳለች። እስከዛው በማሽን እየታገዘች ትቆያለች። ኦስማን አልመጣም እንዴ? አይ መቴስ? እሱም አልመጣም። ይኸውልህ ኦስማን፣ ቀስ በቀስ እያበድክ ነው። አንተ ልጅ መሄድ የማይገባ ስፍራ እያገኘው ነው ያለው። ዝም ብለህ የማያገባ ነገር ውስጥ አትግባ። ስማ፣ አንተ እኔ ታላቅ እኮ ነው። ፊት ለፊት እያየን ሄዳ ልገለብጠን ነው እንዴ? በአንተ ምክንያት ልገለበጥ ነበረው። ኦስማን፣ ከአይካ ጋር የሚያገናኝ ነገር ካለ ለኔ ነገር። የእውነት አይካ ጋር ነው የሄድከው? ነፃውን አውራ። ይሄኝ የሚያሳፍር ነገር አለው ማለቴ? እናውራ። ይሄ ሀሳብ ከየት ነው የመጣልህ? ምንም እየተረዳሁ አይደለም። እንዴት አውቃለሁ?
ምንም አታወራም እኮ ሁሉም ነገር የማይገባ ነገር ነው ምንድነው የለበስከው ነገር ይሄ ምንድነው ወታደሩን እንግዲህ አንተ ውትድርና ገባ እንዴ ምንድነው ደና ነገር ተመኝ እንጂ ወሬ በጣም ያናደደኝ ነው እባክህ ዝም በል ዝም አልልም አወራለሁ በቃ ዝም አልልም እልታደርክ እዝበታኝ ነው ወንድሜ የስራትን ያዝ እልታደርክ እዝበታኝ ነው ናናግሪ አአ ምንድነው ልጆች ምን ያደረጋችሁ ነው እንዴ አቁም መቴ ልቀቀው አቁም ልቀቀው ልቀቀውስ ማለት ልቀቀው አለጊዎች አቁም ልቀቀው ተነስለ ልጄ ምንድነው የምታደርገው አንተ ልጅ አቁም ልቀቀው ታው ያልኩ ነው አራፍ ያልኩ ነው አይዞህ መቴ ተነሳ ምን ያደረክ ነው ምን ያደረከው ነው ምን ሆናችሁ ነው ቆይ ምን ያደረጋችሁ ነው እናትና መስክናት እሺ አለበለዚያ ገልነው አረ ባክ ልትገለይ ነበር ልጄ ባክ በቃ አንተ ዝም በል ምን ማድረጋችሁ ነው ቆይ አቃጥላችሁ ልትገሉኝ ነው እንዴ ልጄ ባክ አንተ ተረጋጋ በቃ ነው እሺ ታይን በቃ ና ማቴን ያጁ ያጁ ምን ተፈጠረ ነው አንተ ከኔ ጋር ና ንገረኝ ምንድነው የተፈጠረው ሳትሰፍ ንገረኝ ምንድነው የተፈጠረው አይዞ በቃ ሰዓት ይተኝ አለቆ ማማ ያለቆ ማቴ እባክህ አለቆ ምሽ አለቆ ግራቸው ምንድነው ገብቶሻል ልጄ አልገባኝም መቴ ምንም ነገር አልነገረኝም አንቺስ ኦስማንን የጻባቸው መንሻ ምን እንደሆነ ጠየቅሽ አይ እሱ ምንም አላለኝም ይሄ ድብድባቸው ነገር ግራ ያጋባል ከሌላ ጊዜያቸው ላይ የተያለ ነው ባሁን ከልባቸው ነው ማዬ እኔ ምን አውቃለሁ ብለሽ ነው እንደዚህ እንደነሱና ተራራውን ደሞ እንደዚህ ያልል እንወጣለን እኔ ደሞ መደነሳው እንደዚህ ነው እሺ ቆይ አንዴ ጠብቂኝ ግቡ ግቡ ደና መሻችሁ ደና መሸ ደና መሸ ዴኒዝ እንደና ደሪ ለማለት ነበር የመጣሁት ግን የምሽላ አይመስለኝም አሁን ነው ተራታለው ዴኒዝ ዴኒዝ ይሄ መጣለች ደና ደር የኔ ልጅ ደና ደር አባዬ አቤት አሁን እናት ክፍል መተኛ ትችላለህ ወይ በቃ የኔ ልጅ አልጋሽ ውስጥ ግቢ ደና ደር አባትሽ በጣም ይወድሻል እኮ የኔ ቆንጆ ታውቂያለሽ አይደል በጣም ነው የሚወድሽ ግን አዝኗል አዎ አውቃለሁ እናቴ ትናፍቀዋለች ታውቂያለሽ አባቴ ለእናቴ ልደት አበባ በመኪና ጭኖ ነው የወሰደላት እውነትሽ ነው አዎ እውነቴን ነው አጎቴሽ ላይ ማን ነግሮኛል እና እሱ ደግሞ አይዋሽም ደህና ደርልኝ እቻው ታሻንጉሊትሽ
ዴኒስ? በህልሜ ሰይጣን አየው። በጣም ፈራው። ከዛ ስተኛ ድጋሚ መጣብኝ። አብሬሽ መተኛ ትችላለሁ? ይውዴ፣ ነይ እንተኛ። በቃ ለመተኛት ሞክሪ። ሰይጣኑ ተመልሶ አይመጣም። ከመጣ ደግሞ አባረሯለሁ። እመኝኛ፣ አባረሯለሁ። እሺ ውዴ፣ የባህር እንዱላ ካየ በኋላ ታያለሽ። ደፍሮ ተመልሶ አይመጣም። እሺ እህቴ ባህር፣ እናትሽና አባትሽ የት ናቸው? ሩቅ ናቸው። ሩቅ ማለት የት ነው? ሩቅ ሩቅ፣ በጣም ሩቅ። ልክ እንደ እናቴ ነው? አዎ፣ ልክ እንደ እናትሽ ነው። እነሱም መላክ ሆነዋል እንዴ? ግን እንዴት ቆንጅዬ እንደሆንሽ ታውቂያለሽ? ጸጉሬ ነው? አዎ፣ ጸጉርሽን በጣም ያምራል። ግን በጣም የሚያምረው ደግሞ ውስጥሽ ነው። የዋህነሽ፣ ንጹህ ነሽ። አዎ እናቴና አባቴ መልአክ ሆኗል። ግን እቴ ባህር፣ አንቺ ማታ ማታ አትፈሪም? ተሳስተሻል። ታውቂያለሽ፣ አንዳንድ ጊዜ በጣም እፈራለሁ። ግን ትላልቅ ሰዎች ፍራቻቸውን መደበቅ ይችላሉ። እኔም የማደርገው እሱ ነው። ግን እናቴ ከጎኔ ብትሆንና አቅፌ ብስማት ሽታውን ባሸተው ብዬ የምመኝበት ጊዜ በጣም ብዙ ነው። አይገርምሽም? አዎ፣ እኔም እንደዛ አስባለሁ። ለዛ ነው እናቴ መኝታ ቤት መተኛት የምፈልገው። እኔ ብፈልግም ግን አባቴ አይፈቅድልኝም። ደህና ምሽ። እንዴት አመሸሽ? አንቺም እንቅልፍሽ ጠፍቶ ነው? አዎ። ሻይ አፍልቻለሁ፣ ትፈልጊያለሽ? እሺ። ወደድሽው? አዎ። እንደዚህ አይነት ነገር ብዙም አልችልበትም። ካልወደድሽው ለራስሽ ሌላ ሻይ ማፍላት ትችያለሽ። አይ አይ አይ፣ በጣም ቆንጆ ነው፣ ወድጄዋለሁ። እኔም እንቅልፍ እምቢ ብሎኝ ነው። ይሄ ሊረዳኝ ይችላል ብዬ ነው። ለምን እንቅልፍ እምቢ አለሽ? እውነቱን ለመናገር ተኝቼ ነበር ግን። እና እኔ ነኝ እየቀሰቀስኩሽ? አይ አይ፣ ዴኒስ ከኔ ጋር መተኛት ፈልጋ ክፍሌ መጣች። አረ ለምን? ህልም አይታ ስለነበር ትንሽ ፈርታ ነው። እና አሁን ክፍልሽ ናት? ውስጥ ተኝታለች። ኦ አምላኬ! በቃ እንቅልፍ ከወሰዳት አሁን ክፍሏ ልውሰዳት። አልፎ አልፎ እናቷ ክፍል ውስጥ እንድትተኛ ፍቀድላት፣ ለእሷ ጥሩ ይሆናል። ለአንተም ቢሆን ጥሩ ነው ባህር። ስለ አንቺ በጣም መሳሳቴን ተቀብያለሁ፣ እና ደግሞ ጥሩ ሰው መሆንሽ ገብቶኛል። እኔን በዚህ ነገር አትፈታተኝ። አቶ ሶነር፣ ሐዘንን መቻል ሲከብድህና ሲከፋ ብቻህን ክፍል ውስጥ ቆልፈ መቀመጥህ አግባብ አይደለም። እንደዚህ አይነት ነገር ስላደረግን ብቻ መቼም ከሐዘን ውስጥ ልንወጣ አንችልም። ቆይ ለምንድን ነው አቶ ሶነር ዴኒዝ እዛ አልጋ ላይ ብትተኛ ልታገኝ የምትችለውን ሰላም ምትነፍጋት? አንድ ሌላ ነገር ልንገርህ፣ ከዛ ማውራት አቆማለሁ። እባክ እሺ፣ እሺ ንገሪኝ። እሺ እሺ ብለህ
ዴኒዝን ከወሰድካትና እዛ አልጋ ላይ አብራችሁ ከተኛችሁ እመነኝ በሚቀጥለው ቀን ጠዋት ላይ መንፈስ ይታደሳል እና ጭንቀቱም ይለቀሃል። ፍቅርን ትጋራላችሁ አቶ ሶነር? ድጋሚ ሶስታችሁ አንተ፣ ዴኒዝ እና ወይዘሮ አይሊን። ፍቅርን ደግሞ ደጋግሞ ሲጋሩት ይበዛል ይባላል። እንዴት ነው ቪዲዮ ተመቻችሁ? ከታች Subscribe የምትለዋን ሊንክ ከነደውላው በመጫን አዳዲስ የቃና ቪዲዮዎችን በትኩስ ያገኙ።